Abiy Ahmed. Abiy Ahmed is a genocider. Is a genocider. Abiy. Abiy. Must go. Must go. Abiy. Abiy. Must go. ይህ ተቃውሞ የተሰማው በዋሽንግተን ዲሲ ነው። በዋሽንግተን ዲሲ ተቃውሞ ያሰሙ ሰልፈኞች በጠቅላይ ሚኒስትር አብይ አህመድ መንግስት ላይ የሰላ ተቃውሞን አሰምተዋል። የሰልፉ ተሳታፊዎች አብይ ጨፍጫፊ ነው የሚሉና ሌሎችም ተቃውሞችን አንጸባርቀዋል። በዋሽንግተን ዲሲ ስለተደረገው የተቃውሞ ሰልፍ ተጨማሪ መረጃ እንነግራችኋለን። በትግራይ ክልል የተቋረጡ መሰረተ ልማቶችን መመለስ የድርድሩ ቅድመ ሁኔታ እንጂ የድርድር አካል አይደለም ሲል ህወሓት አሳሰበ። ህወሓት በሰጠው መግለጫ ተወረዋል ያላቸውን አካባቢዎች አስመልክቶ ወራሪዎቹ በሰላም ካልወጡ በኃይል እንዲወጡ ይደረጋል ብሏል። በሌላ በኩል ደግሞ ከህወሓት ጋር ልደራደር ነው ያለው መንግስት ህወሓትን መክሰሱ ተሰምቷል። መንግስት ህወሓትን የከሰሰው ምን በሚል ነው የሚለውን እንመለከታለን። ኢትዮጵያ የአውሮፓ ህብረት መግለጫን አጣጥላለች። ኢትዮጵያ በህዳሴው ግድብ ዙሪያ የአውሮፓ ህብረት ያወጣው መግለጫ ውድቅ አድርጋለች። ኢትዮጵያ ውድቅ ያደረገችው የአውሮፓ ህብረት መግለጫ ምን የሚል ይሆን? ምላሹን በዜናችን ይዘናል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ቀደም ሲል ባርስተ ዜና ያስደመጥናችሁን ርዕሰ ዜናዎች ወደ እናንተ የምናደርስ ይሆናል። በተጨማሪም በደራ አካባቢ ትንኮሳ የፈጸመ የኦነግ ሰራዊት አይቀጡ ቅጣት ተቀጥቷል መባሉንና ሌሎችም በዝርዝር ያዝናቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ፣ የደውል ምልክቷንም እንድትጫኑ ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። ከህወሓት ጋር ልደራደር ነው ያለው መንግስት ህወሓትን ከሰሰ። መንግስት ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከልክሏል ሲል ከሷል። የህወሓት ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከልክሏል ሲል የመንግስት ኮሚኒኬሽን አገልግሎት ገልጿል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ እርዳታ እንዲደርሳቸው ለማድረግ ስሰራ ቆይቻለሁም ብሏል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎችን በየብስም በአየርም ሳጓጉዝ ነበር ነው ያለው። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይንም ህወሓት ቡድን ይህንን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ ሞክሯል ብሏል የመንግስት ኮሚኒኬሽን አገልግሎት። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኩሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መጥቷል ነው የሚለው መንግስት። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጌ በዓለም አቀፉ ህብረተሰብ ዘንድ እውቅና የተሰጠኝ ነውም ብሏል። ሆኖም አሁን ላይ መንግስት ያመቻቸውና በየቀኑ መድኃኒቶችና የህክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላኩበትን የአየር በረራ የሽብር ቡድኑ መከልከሉና ከትላንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ማድረጉ ታውቋል ነው የሚለው የመንግስት ኮሚኒኬሽን አገልግሎት። ይህ የህወሓት ቡድን እርምጃ ቡድኑ የትግራይን ህዝብ በሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነውም ሲል አክሏል። ይህንን የቡድኑን ውሳኔ የዓለም አቀፉ ማህበረሰብ እንዲያወግዙ፣ የክልከላውንም ምክንያት እንዲያጣሩም መንግስት ጠይቋል። በተጨማሪም መንግስት እስካሁን ሳደርገው እንደቆየሁት ሁሉ በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊውን ሰብአዊ ድጋፍ እንዲደርሳቸው የማደርገውን ጥረት አጠናክሬ እቀጥላለሁኝ ብሏል። በጋምቤላ ከተማ ተከስቶ በነበረው የጸጥታ ችግር ምክንያት ተዘግተው የነበሩ አገልግሎት ሰጪ የንግድ ተቋማት ሙሉ በሙሉ ወደ ስራ ገብተዋል አለ የክልሉ ንግድና ኢንዱስትሪ ቢሮ። የክልሉ ንግድና ኢንዱስትሪ ልማት ቢሮ ኃላፊ አቶ ቲቾትኩ መዳን የንግዱ ማህበረሰብ ህጋዊ የንግድ ስርዓትን ብቻ በመከተል የተረጋጋ የገበያ ሁኔታ እንዲኖር የበኩላቸው እንዲወጡ አሳስበዋል። የጸጥታ ችግሩን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ህገወጥ ነጋዴዎችን ለመቆጣጠር ግብረ ኃይል ተቋቁሞ የማጣራት ስራ እየተደረገ ነውም ብለዋል። ህገወጥ ነጋዴዎች ላይ የሚደረገው ቁጥጥር ተጠናክሮ ይቀጥላል ያሉት ኃላፊው ህብረተሰቡ የተጋነነ የዋጋ ጭማሪ ሲያጋጥመው መረጃ በመስጠት ድጋፉን እንዲያጠናክር መልእክት አስተላልፈዋል። በቢሮው የንግድ ምዝገባና ፍቃድ ዳይሬክተር አቶ ጆን ቾል በበኩላቸው ሰሞኑን ሸኔና ጋነግ የሽብር ቡድኖች በፈጠሩት የጸጥታ ችግር ተዘግተው የነበሩ የንግድ ተቋማት ስራ ላይ ናቸው ብለዋል። ያለምንም ኢኮኖሚያዊ ምክንያትና የአቅርቦት ችግርም ሳይከሰት በሸቀጦች ላይ ዋጋ ጭማሪ መታየቱን ጠቅሰው በህገ ወጥ መንገድ ገንዘብ ለማጋበስ የሚሰሩ ነጋዴዎች ከድርጊታችሁ ታቀቡ ሲሉ አሳስበዋል።
አፈጉባኤ ታገሰ ጫፉ የጋምቤላና የወለጋው ጥቃት አጣሪ ቡድን አቋቋሙ ተባለ። የኢፌድሪ የህዝብ ተወካዮች ምክር ቤት ለወቅታዊም ሆነ ሌሎች ህዝባዊ ጥያቄዎችና ችግሮች ተቋማዊ በሆነ አሰራር ምላሽ ይሰጣል የሚለው የህዝብ ተወካዮች ምክር ቤት መረጃ ነው። ሰሞኑን በህዝብ ተወካዮች ምክር ቤት በወለጋ የተፈጸመውን አሰቃቂ ጭፍጨፋ አስመልክቶ የምክር ቤቱ አባል የሆኑት ዶክተር ደሳለኝ ጫኔና ሌሎች የአብን አባላት በንጹሐን አማራዎች ላይ የተፈጸመው ጭፍጨፋ በምክር ቤቱ መደበኛ ስብሰባ ላይ አጀንዳ ተደርጎ እንዲያዝ ጥያቄ ለማቅረብ የሞከሩ ቢሆንም አፈጉባኤው ታገሰ ጫፉ ግን ጉዳዩን በማጣጣል አይቻልም ማለታቸው አይዘነጋም። አሁን ላይ ታዲያ አፈጉባኤ ታገሰ ጫፉ የጋምቤላና የወለጋው ጥቃት አጣሪ ቡድን አቋቁመዋል የሚል መረጃ ከምክር ቤቱ ተሰምቷል። በዚህም መሰረት መረጃ ላይ የተመሰረተ ውሳኔና ምላሽ ለመስጠት ይቻል ዘንድ የኢፌዴሪ ህዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፉ ከምክር ቤቱ አባላት የተውጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት ሰጥቷል ነው የተባሉም። ቡድኖቹ ስራውን እንደጨረሱ ውጤቱን ለህዝብ ይፋ እንደሚያደርጉና አስፈላጊ አቅጣጫም እንደሚሰጥበት አፈጉባኤው ማስታወቃቸው ተነግሯል። በደራ አካባቢ ትንኮሳ የፈጸመ የኦነግ ሰራዊት አይቀጡ ቅጣት ተቀጥቷል ተባለ። በሰሜን ሸዋ ዛሬ ሰኔ 16 ቀን 2014 ዓ.ም ተመረተ ጨለማን ተገን አድርጎ ከጀማ ሸለቆ በመንቀሳቀስ መነዩ ቀበሌ ላይ ጉዳት ሊያደርስ የነበረ አሸባሪ ታጣቂ ቡድንና አዛዡ ጅሩ ዳዳ በተባለ ቦታ ላይ በአካባቢው ሚሊሻና ገበሬ ከጥቅም ውጪ መደረጉን መረጃዎች ጠቁመዋል የሚለው የኢትዮ ኒውስ ጋዜጠኛ በለጠ ካሳ መረጃ ነው። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ውድቅ አደረገች። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ተቀባይነት የሌለው ስትል አጣጥላለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ ባወጡት መግለጫ ላይ አስተያየት ሰጥተዋል። አውሮፓ ህብረት በእስካሁኑ የህዳሴው ግድብ የሶስትዮሽ ውይይቱ ላይ ታዛቢ ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ብለዋል። የአውሮፓ ህብረት ከግብጽ ውጭ ጉዳይ ሚኒስትር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብሏል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ውግንናው ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለንም ማለታቸው ተዘግቧል። በኢትዮጵያውያን ወጪ እየተገነባ ያለው ታላቁ የህዳሴው ግድብ ግንባታ 84 በመቶ መጠናቀቁ ይገለጻል። ግንባታው በዚህ ደረጃ ላይ ያለም ከግድቡ ሁለት ተርባይነሮች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከሶስት ወራት በፊት አንዱ ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት እንዲጀምር መደረጉም አይዘነጋም። ሶስተኛው የህዳሴው ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት ማስታወቁም ይታወሳል። በሌላ በኩል አምባሳደር ዲና ሙፍቲ በዛሬው መግለጫቸው ከ2000 በላይ ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል ብለዋል። ተሰናባቹ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ ከሳውዲ አረቢያ ዜጎችን የማስመለሱ ጥረት ይቀጥላል ሲሉ ተናግረዋል። በሳምንቱ ከሳውዲ ከተመለሱ ዜጎች በተጨማሪም ከታንዛኒያ 500 ዜጎችን ማስመለስ ተችሏል ነው ያሉት። በቀጣይም በተለያዩ ሀገራት በችግር ላይ የሚገኙ ዜጎችን ወደ ሀገራቸው ለማስመለስ እንደሚሰራ ጠቅሰዋል። አምባሳደር ዲና ሙፍቲ ከቃል አቀባይነታቸው ተነስተው የፐብሊክ ዲፕሎማሲ ዳይሬክተር ሆነው መሾማቸው ይታወሳል። በምትካቸው በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር መለስ አለም ተሹመዋል። በትግራይ ክልል የተቋረጡ መሰረተ ልማቶችን መመለስ የድርድሩ ቅድመ ሁኔታ እንጂ የድርድር አካል አይደለም አለ ህወሓት። በሰሜኑ ጦርነት ሳቢያ በትግራይ ክልል የተቋረጡ የቴሌኮም፣ መብራት፣ የባንክና የትራንስፖርት አገልግሎትን ማስጀመር የድርድሩ ቅድመ ሁኔታ እንጂ የመደራደሪያ ነጥብ አይሆንም ብሏል ህወሓት በአቶ ጌታቸው ረዳ በኩል ባወጣው መግለጫ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት ሰኔ 15 በሰጡት መግለጫ የመሰረታዊ አገልግሎት ጉዳይ ለድርድሩ መሳካት ትልቅ ሚና የሚኖረው በመሆኑ ከድርድሩ በፊት ችግሮቹ ይፈታሉ ብለን እናምናለን ብለዋል። ቃል አቀባዩ በመግለጫቸው በአሁኑ ሰዓት በፌዴራል መንግስትና በትግራይ ክልል መንግስት መካከል ስለ ድርድሩ ውይይት እየተደረገ እንጂ ገና ድርድር አልተጀመረም ብለዋል። ፖለቲካዊ ችግሩ በሰላም እንዲፈታ ዝግጁ ነን ያሉት ጌታቸው ረዳ ይሁን እንጂ የታየውን የድርድር ተስፋ ለማደናቀፍ በሻቢያ መንግስትና የእሱ ተላላኪ በሆኑ የአማራ ተስፋፊዎች ትንኮሳ እየተፈጸመ ነው በማለት ወቀሳ ሰንዝረዋል።
ቃላ ቀባዩ እየተፈጸሙ ነው ላሉት ትንኮሳዎች ተመጣጣኝ እርምጃ ከመውሰድ ውጪ እንደቀደመው ወደ ለየለት ጦርነት ላለመግባት ጥረት እያደረግን ነው ማለታቸውን የተገለጸው። በሌላ በኩል አቶ ጌታቸው ረዳ የኤርትራ ኃይሎች በሰላም ካልወጡ በኃይል እንዲወጡ ይደረጋል ብለዋል። በኢትዮጵያ ፌደራል መንግስትና ትግራይን እያስተዳደሩ ባሉት ባለስልጣናት መካከል የሰላም ድርድር እንዲጀመር እየጣሩ ያሉ ሶስተኛ ወገን በሚል የተጠቀሷቸው ልዑካን ወደ መቀሌ እየተመላለሱ መሆናቸውን የህወሓቱ ቃል አቀባይ በመግለጫቸው አንስተዋል። የክልላቸው ባለስልጣናት ለሰላም ዝግጁ ናቸው የሚሉት አቶ ጌታቸው የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሊሴጉን ኦባሳንጆ ከሰባት ጊዜ በላይ መመላለሳቸውንና ትላንትም የአውሮፓ ህብረት ተወካዮች መቀለ እንደነበሩ ቃል አቀባዩ አመልክተዋል። ክልሉ ውስጥ አለ ያሉትን ሰብአዊ ቀውስ ልዑካኑ እንዲያውቁ መደረጉን፣ አይደር ሆስፒታልንም መጎብኘታቸውን ገልጸዋል። በነዳጅና በመድኃኒት እጥረት ምክንያት ህዝቡ እየተሰቃየ መሆኑን ልዑካኑ በአካል ተገኝቶ ማየታቸውና መጠለያ ውስጥ ላሉና ችግር ውስጥ ለሚገኙ የምዕራብ ትግራይ ሲሉ ለጠሩት አካባቢ ተፈናቃዮችም ማብራሪያ ተሰጥቷቸዋል ያሉት አቶ ጌታቸውም የእርዳታ አቅርቦትን በሚመለከት ያላቸው አቋም ጠንካራ መሆኑን አውሮፓውያኑ ልዑካን እንደገለጹላቸው አቶ ጌታቸው አመልክተዋል። የልዑካን ቡድኑ አባላት ክልሉን እያስተዳደሩ ካሉት ዶክተር ደብረጽዮን ገብረ ሚካኤልና ከሃይማኖት መሪዎች ጋርም ተገናኝቶ መነጋገራቸውን ቃል አቀባዩ ጠቁመዋል። ምንም እንኳን ወደ ክልሉ የሚገባው የእርዳታ መጠን እየጨመረ ቢሆንም በነዳጅ እጥረት ምክንያት ወደ 30 ሺህ ሜትሪክ ቶን እህል ለህዝቡ ማድረስ እንደተሳናቸውና እርዳታው መጋዘን ውስጥ እንደተከማቸም ነው አቶ ጌታቸው የሚገልጹት። የትግራይ ህዝብን ህልውናና ደህንነት ለማረጋገጥ የሰላም አማራጭን ቅድሚያ እንሰጣለን ያሉ ሲሆን፣ ካልሆነ ግን ምንነቱ በዘገባው ውስጥ ወዳልተጠቀሰ ሌላ አማራጭ ወዳሉት እንደሚሄዱ ተናግረዋል። አቶ ጌታቸው አክለውም የአብይ መንግስት እያሉ የጠሩት የፌዴራሉ መንግስት እውነት ይሁን አይሁን ባናውቅም የሰላም ፍላጎት እንዳለው በፓርላማ ጭምር አሳውቋል ብለው የኤርትራን መንግስት ደግሞ የሰላም እድልን በማደናቀፍ ከሰዋል። ለዛሬው የአቶ ጌታቸው ክስ ከኤርትራ ባለስልጣናት በቀጥታ የተሰማ ነገር ለጊዜው የለም። አቶ ጌታቸው ረዳ በዛሬው መግለጫቸው የኤርትራ ኃይሎች እስካሁን የያዟቸው የትግራይ አካባቢዎች መኖራቸውን ጠቁመው በሰላም ካልወጡ በኃይል እንዲወጡ ይደረጋል ብለዋል። በኤርትራ ተይዘዋል ያሏቸው አካባቢዎች ግን የትኞቹ እንደሆኑ አልገለጹም። አብይ አህመድ is a genocider. አብይ must go. ይህ የተቃውሞ ድምጽ ከሀገር አሜሪካ የተደመጠ ነው። በአሜሪካን ዋሽንግተን ዲሲ በጠቅላይ ሚኒስትር አብይ አህመድ የሚመራውን መንግስት የሚቃወም ሰልፍ ተከናውኗል። በሰልፉ ላይም በተለይ ጠቅላይ ሚኒስትር አብይ አህመድን የሚወግዙና ከስልጣን እንዲለቁ የሚጠይቁ መፈክሮች ተሰምተዋል። አብይ ጨፍጫፊ ነው፣ አብይ ስልጣኑ ይልቀቅ የሚሉ የተቃውሞ ድምጾች በሀገር አሜሪካ ዋሽንግተን ዲሲ ከተማ መከናወኑ ታውቋል። የቅዳሜ ዕለት በወለጋ የተፈጸመው ጭፍጨፋ የበርካቶችን ልብ ያሳዘነ የዘር ማጥፋት ድርጊት መሆኑ አይዘነጋም።